ብዙዎቻችሁ በዩቲዩብ ገንዘብ ለማግኘት ከፍተኛ ጥረት ታደርጋላችሁ ነገር ግን እጅግ በጣም ፈታኝ ከሆኑ ነገሮች መካከል አንደኛው ኮንተንት ሪዩዝድ የሚለው ነገር በትላንትናው ዕለት ነግሬያችኋለሁ ወይ ባለፈው ቪዲዮ ነግሬያችኋለሁ ኮንተንት ሪዩዝድ ማለት የሌላ ሰው ወይ ደግሞ በሌላ ዩቲዩበር የተጠቀመውን ቪዲዮ በማይበራዊ በፌስቡክ ሊሆን ይችላል በኢንስታግራም ሊሆን ይችላል በትዊተር ሊሆን ይችላል እንዲሁም ደግሞ በተለያዩ በሌሎች በዩቲዩብ ራሱ ሊሆን ይችላል እና እዛ ጋር የተጠቀሙ ቪዲዮዎችን አምጥቶ ልክ እንደራስ እዛው ላይ ምንም ነገር ቅርጹ ምንም ሳይቀየር ልክ እንደራስ አድርጎ መለጠፍ ወይ ደግሞ አፕሎድ ማድረግ ገንዘብ አያስገኝም እነን ተስፋ ቁረጡ በፍጹም አያስገኝም ነገር ግን ከ50% በላይ የራስ ፈጠራ ከተከለበት ሪሊ ሞኔታይዝድ ይሆናል ማለት ነው ሞኔታይዝድ ይሆናል ነገር ግን ይቺኛው የራሱ ሌላኛው አካል ያ ዩቲዩብ ቻናል ላይ ሲሄድ አይቶ ለዩቲዩብ ካምፓኒ ሪፖርት የሚያደርግ ከሆነ 50% በላይ የራስ ፈጠራ አለም ብላ ዲፌንድ ማድረግ ትችላለ ለኮፒራይት ክሌመንት ወይ ለክሌም ለተደረገው ኮፒራይቱ አንተ ደግሞ መልሰ ይግባኝ አቅርበ አፒል ለዩቲዩብ አቅርበ 50% በላይ የራስ ፈጠራ አለበት የምለው አስገብተ ወይ አፒል አድርገ ይግባኝ አቅርበን ያ ሞኔታይዝድ እንዲሆን ማድረግ አንደኛው ሜንስ ነው ሁለተኛው ሜንስ ደግሞ እዛ ከኮፒራይት ክሌም ካቀረበው አካል ጋር ገንዘብ የሚገኘውን ገንዘብ መከፋፈል ይቻላል ኤኒዌይስ ግን ኮንተንት ሪዩዝድ የምለው ነገር እኛ ለፍተን ያን ሁሉ ጥረት ካደረግን በኋላ ጥረታችን በጣም ከንቱ ይሆናልና በተቻለ መጠን ከሪአክሽን ካልሆነ በስተቀር በቀጥታ የሌላውን ሰው ቪዲዮ አምጥቶ ከቲክቶክ አምጥቶ ዳውንሎድ አድርጎ አድርገን በዩቲዩብ ላይ የምንለጥፍ ከሆነ ወይ ደግሞ አፕሎድ ምናረ ከሆነ ምንም የሚያስገኝልን ገንዘብ የለም እንዲሁም ደግሞ ከፌስቡክም ከኢንስታግራምም ከትዊተርም ከየትኛውም ሶሻል ሚዲያ ስትሪም ኮፒ አድርገን ዳውንሎድ አድርገን አምጥተን መጠኑንም ይዘቱንም ምንም ሳንጨምር እዛው ላይ ቀጥታ የምንለጥፍ ከሆነ ምንም የሚያስገኝልን ገንዘብ እንደሌለ ባለፈው ቪዲዮ ነግሬያችኋለሁ አሁን በዛሬ ላይ ደግሞ ኮፒራይት እንዴት ነው ኮፒራይት እንዴት ነው እንትም ደረቀው ምለውን ለምሳሌ እኛ ስንጠቀም የራሴ ነው ይሄን ቪዲዮ ለምሳሌ የሆነ ቪዲዮ ሲንሰራ ኮፒራይት ኮፒራይት እዛው የተመዘገበ ያለ ወይ ባለመብት የሆነ ሰው ድምጽ እዚህ በዩቲዩብ ቻናል ውስጥ በድምጽ ቢገባ ራሱ ኮፒራይት ክሌም ሊኖር ይችላል ማለት ነው እንዲሁም ደግሞ ቀጥታ የሌላውን ሰው ሌላ ሰው ሞኔታይዝድ የሆነበትና ወይ ደግሞ ባለቤቱ ለህዝብ ወንድ ለፓብሊክ ፐርፐዝ ያልሰራበትን ቪዲዮ አምጥተን የከግለሰቦች አምጥተን የነሱን ፈጠራ አምጥተን በራሳችን ዩቲዩብ ላይ የምንለጥፍ ከሆነ ኮፒራይት ክሌም አለበት ይሄን ቪዲዮ አንሳው ይላል ግን ኮፒራይት ክሌም በሌላኛው ወገን በዩቲዩብ ላይ ነገር ግን ሞኔታይዝ እንዳይሆን ነገር ግን በዩቲዩብ ላይ በተለይ አንዳንድ ዘማሪያኖች የተለያዩ አካላቶች እንደዚህ አይነት ነገሮችን ያደርጋሉ ዩቲዩብን ማጫውት ይችላል ነገር ግን ሞኔታይዝድ መሆን አይችልም የሚለውን ፕሪስክሪፕሽን ከታች በዩቲዩብ ካምፓኒው እራሱ ይሰጣል ኖቲፋይ ያደርጋል ስለዚህ እኛው ዝም ብሎ ኮፒራይት ክሌም ቢኖር እራሱ ቪዲዮዎች ወይ ቻናል ላይ ምንም አፌክት የሚያደርገው ነገር ስለሌለ ያንን እንት ማድረግ ይቻላል ነገር ግን በኮፒራይት ጋር በተያያዘ የሌላውን ሰው አምጥተን ዳይሬክትሊ በራሳችን ቻናል ላይ ምን አስቀምጥ ከሆነ አንደኛ ዩቲዩብ ማስጠንቀቂያ ይልካል አሁንም ዲሌት አድርግ ይላል አላደረግንም ሁለተኛም ዲሌት አድርጉ ይላል ኖቲፋይ አድርጋል አላደረግንም ሶስተኛ ላይ ቻናላችን ያጠፋል ለኔ ከ1000 በላይ ሰብስክራይበር ያለበት ቻናል ከዚህ በፊት ጠፍቶብኛል ዲሌት ተደርጎብኛል ምክንያቱም ሳላቅ የሌላ ሰው ኮፒራይት ያለበት ስለተጠቀምኩ ነው ስለዚህ ኮፒራይት እዚህ ጋር ልክ ከለጠፍን በኋላ ስቱዲዮ ላይ ስቱዲዮ ዩቲዩብ ስቱዲዮ መላለ እዛው ለገብተን እያንዳንዱ ፎርማት አለ በዛ ፎርማት መሰረት
ريستريكشن يملأ على ريستريكشن لا كوبيرايت كليم يملأ كالة بتش على مثلاً لمونيتايزيشن يمتصرو يوتيوبروش كالة شو إن ده زي أنا قروشن باتت كامو بتأم يتش على ناوي لونا ليلانيا ودعمو إنيا ك بثلاً مفتو تشاچو بمنك با بروتكت تدرج لا شو يوتيوب كام يوتيوب يوتيوبروش على بقير يكل ميدوش على إن ده زي يكل ميدوش بقير سب ميدوش ለካምፓኒ እኛ ያደረግነው ነገር ኮፒራይት ወይ ስክሪን ሪከርድ አድርገን በዩቲዩብ ቻናላችን እንነጥፍ እንችላለን። ስለዚህ ያ ከለጠፈን በኋላ እንደገና ያ ሪፖርት ካደረገ ቻናሉ ከማጥፋታቸው በፊት ሶዮ እንዲያጠፋ ሪሙቭ እንዲያደርግ ይደረጋል። እኛ ወን የነን ቪዲዮ ሌላ ሰው የሚጠቀም ከሆነ ሪፖርት አደርጋለሁ። ከዛ በኋላ እኔ ራሴ ሪሙቭ አደርጋለሁ። ሪሙቭ እንዳደርግ ዩቲዩብ ይፈቅድልኛል። ሪሙቭ ካደረኩ በኋላ ዩቲዩብ ደግሞ ኮፒራይት ክሌም ያስቀምጣል። ይህን ኮፒራይት ክሌም ምን ያደርጋል? ሁለት ጊዜ ቻንስ ይሰጣል። ሁለተኛ ላይ 90 ቀን ይሰጣል። ይሄ 90 ቀን ካለቀ በኋላ ኮፒራይት ስኩል አተንድ ይደረጋል። ኮፒራይት ስኩል አተንድ ይደረጋል። አተንድ ከተደረገ በኋላ ሌላ ጊዜ እንደዚህ አይነት ነገሮችን አላደርግም በሚል አግሪመንት ታደርጎን እናረጋውና ቻናላችን በቻናላችን አዳዲስ ነገሮችን መለጠፍ ስራዎችን ወይ ደግሞ አፕሎድ የመጫን ስራዎችን መቀጠል አለብን እንጂ አሁንም በዛው መልክ መንቀጥል ከሆነ በሶስተኛ ላይ አሁንም 90 ቀን ያለ በ90 ቀን ውስጥ አሁንም እኔ አሁን ወርኒንግ ላይ ነኝ ያለው ያንድ ካምፓኒ ቪዲዮ አብልጨ በራሴ ላይ ለጥፈ ምን አደረጉ ሁለት ነው አጋጣሚ ሆኖ ሁለቱ ሪፖርት አደረጉ አሁን ወርኒንግ ላይ ነኝ ያለው ማለት ነው ወርኒንግ ላይ ነኝ ያለው ዋርኒንግ ላይ ቀጣይ ላይ ሶስተኛ ቪዲዮ እንደዚህ አይነት ቪዲዮ ኮፒራይት ክሌም ያለበትን የምለጥፈ ከሆነ ቻናሌ ዲሊት ይደረጋል። ስለዚህ አሁን 90 ቀን ጠብቀ ምን አደርጋለሁ ኮፒራይት ስኩል አለ ራሳቸው ያመጣሉ ሲያመጡ ጥያቄዎች አሉ ወደ 5 የሚጠጉ ጥያቄዎች አሉ እነሱን ኮፒራይት ኢንፍሪንጅመንት የምላለ እሱን እንማርና ቀጥሎ ያለውን እንግዲህ ቀጥሎ ባለው ላይ ጥንቃቄ እንድናደርግ ዩቲዩብ ቻናል ካምፓኒው ራሱ ይመክረናል። ስለዚህ ሞኔታይዜሽን ለምትሰሩ ወገኖች በተለይም ኮፒራይት ጋር በተያያዘ በደንብ ተጠንቀቁ። ብቻል ምንም ይሁን የራሳችን ስራ ብቻ ቢታከልበትና ከተቻለ ደግሞ ሪአክሽን ቪዲዮዎች ቢሆኑና ካልሆነ ደግሞ መጠኑና ሳይዙ ተቀንሶ ኢቨን ከሌሎች ከራሳችን ፈጠራ ጋር ኮምፖዝ ቢደረጉ ምንም ችግር የለም። ይሄንን ዩቲዩብ ካምፓኒው እንትን ያደርግብንም ስለዚህ ጥንቃቄ ልናደርግ ይገባል። እና ሌላኛው እንግዲህ ሾርት ቪዲዮ ነው። ሾርት ቪዲዮ ላይ ሞኔታይዝ መሆን የምንችለው ከ3 ሚሊዮን በላይ ቪው ካለ ነው። 3 ሚሊዮን ቪው ካለ ነው። ከሱ ጋርም በተያዘ አንዳንድ ችግሮች አሉ። ቻናላችን አፌክት ሊያደርጉ የሚችሉ ጉዳዮች አሉ። ከሾርት ቪዲዮዎች ጋር በተያዘ በቀጣይ ቪዲዮ እመለሳለሁ። ለዛሬ በኮፒራይት ክሌምና ከኮንቴንት ሪዩዝ ዙሪያ ያቀረብኩት መረጃ ይህንን መስላል። በቀጣይ በሌሎች በተለይ ለሞኔታይዜሽን ዩቲዩብ ላይ ሞኔታይዝ እንዳንሆን እንቅፋት የሚሆኑ ነገሮች ምንድናቸው እንሏቸው ነገሮችን በአልፎ አልፎ በወፍ በረር ለም ከተለያየ መረጃ ምንጮች ያገኛቸዋል ለእናንተ ማጋራላችሁናል። ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ አድርጉ። ቪዲዮችን ደግሞ ላይክ አድርጉ። እንዲሁም ኮሜንት ተስማችሁን አስተያየት መስጠት ትችላላችሁ። ለሌሎችም ደግሞ ሼር ማድረግ ትችላላችሁ። አመሰግናለሁ። መልካም ቆይታ። ቪ